ክቡራና ክቡራት እንደምንቆያችሁ እንደምናረፈዳችሁ እንደምናመሻችሁ በያላችሁበት ሀገር ሰላማችሁ ይብዛ ከልቤ ይወዳችኋለው አከብራችኋለው ወደ ዩቲብ ቻናሌ እንኳን በሰላም መጣችው ላይክ በማድረግ ሀሳብ አስተያየታችሁን በመስጠት ሁሌ የማቀርብላችሁ የእውቀት መርሃ ግብር እንዲደርሳችሁ የደውሏ ምልክት በመጫን ቆይታችሁ ከኔ ጋራ ይሁን በማለት የለቱን መርሃ ግብር በተቀጣጠር ነው መሰረት ተገናኝተናል ክቡራን ተመልካቾቻችን ለተከታታይ ጊዜያት ከምግብ ጋር የተያዙ ጉዳዮችን እያነሳን እየተወያየን ጥያቄዎቻችን ሁሉ እየመለስኩ ነበረ በተለይ በመጀመሪያው መርሃ ግብር ላይ እንስሳት ላይ የተጣለው የምግብ ህገጋትን አስመልክቶ ሰፋ ያለ ነገር ዳሰናል ምክንያቱም የሚበሉና የማይበሉ ከእንስሳት ወገን የትኞቹ ናቸው ለምን ተከለከሉ የሚለውን በዝርዝር አይተናል በክፉለት ግብራችን ላይ በተለይ ክንፍና ቅርፍት ያላቸው የአሳ አይነቶች ያላቸውን የጤንነት ጥቅም ክንፍና ቅርፍት የሌላቸው ደግሞ የአሳ አይነቶች የሚያመጡትን ጉዳትና መበላት ስለሌለባቸው ስለ አሳ ዝርያዎች በዝርዝር አይተናል ክፍል ሶስት መርሃ ግብር ላይ ለመብልነት የተከለከሉ የአይዋፍ ዝርያዎች ለምን እንደሆነ ከነ ምክንያታቸው ዳሰናል ይልቁኑ ደግሞ የተከለከሉት የነፍሳት አይነቶችንም በስፋት ዳሰናል በመቀጠል የምር ተንቀሳቃሽ ጡራንን እንዳንበላ እንዴት እንደተከለከልን ከጤንነት አንጻር ያህግ እንዴት እንደታወጀ በተለይ ደግሞ በሰውነት ላይ ብቻ ሳይሆን በእጽዋት ላይ የሚያደርሱትን ጉዳት ከሉፒነስ አልበስ በቆልት ጋር አያይዘን ሰፋ ያለ ዳሰናል ክቡራን ተመልካቾቻችን ያመለጣችሁ ካለ ወደኋላ ሄዳችሁ እንድትከታተሉት መልእክቴን አስተላልፋለሁ ዛሬም በጠየቃችሁት መሰረት ስለ ደም ይዤላችሁ ቀርብ ያለው ደምን መብላት ለምን ተከለከለ የሚለውም ነገር ነው ዛሬ የምዳስስላችሁ ከደም ጋር የተያዘ በጣም በጣም ጥሩ ነገር ነው ይዤላችሁ የምቀርበው እውቀትን እውነትን ጥበብን ማስተዋልን አመክኒውን ብቻ ይዛችሁ ተጓዙ ከነዚህ ጋራ ብቻ ተመላለሱ እነዚህን ገንዘብ ካላደረጉ ደግሞ ተለዩ የሚል ሀሳብ አስተያየቴን እሰጣለሁ ኩራን ተመልካቾቻችን ዛሬ እንግዲህ ስለ ደም ነገር ነው ይላችሁ ቀርበ በተለይ ደግሞ መጽሐፍ ቅዱስና ህክምና ሳይንስ መጽሐፍ ላይ በዝርዝር አለ መጽሐፉ ላልደረሳችሁ በዚህም ደግሞ ማየት የምትፈልጉ በመሆናችሁ ነው በዚሁ ላይ ይላችሁ በዩትብ ቻናል ይላችሁ የቀረብኩት ቆይታችሁ ከኔ ጋር ይሁን ከብዙ ሺህ ዘመናት በፊት እንግዲህ የደምን ጥቅም በእጅጉ የተረዱ ነቢያት ብዙ ስለ ደም ጽፈዋል በተለይ ሰው በህይወት ለመኖር ደም እንደሚያስፈልገው ቢናገሩም በግንዛቤ ጥረት ምክንያት በአለም ያሉ ሰዎች ብዙዎቹ ደማቸው ፈሶ ህይወታቸው አልፏል ጆርጅ ዋሽንግተንን መጥቀስ እንችላለን በተለይ የዛሬ 3500 ዘመን እንግዲህ በዘሌዋውያን 17 11 ላይ ሙሴ ምን ብሏል የስጋ ሁሉ ህይወት ደሙ ነውና ይላል በጣም አስተውሎ የስጋ ሁሉ ህይወት ደሙ ነውና ስክሪኑ ላይ እየተመለከታችሁ ይትገኛላችሁ ኩራን ተመልካቾቻችን ስለዚህ በህይወተ ስጋ ለመቆየት መኖር ታላቅ ድርሻ እንዳለው የዛሬ 3500 ዘመን ለመጀመሪያ ጊዜ በዚህ መልኩ ተገልጧል ማለት ነው ስለዚህ አሁን በተለያዩ ምርምሮች ደም የህይወት ቁልፍ እንደሆነ ያረጋገጡ ተመራማሪዎች ስለ ደም ጥቅም እጅግ እጅግ ብዙ ነገሮችን ብለዋል ለምሳሌ የሰውነታችን የህይወት ሂደቶች በመላ የሚሸከመው ደም እንደሆነ አረጋግጠዋል ግን የዛሬ ዘመን የስጋ ሁሉ ህይወት ደሙ ነው ብሎ ነበረ የገለጠው የሰውነታችን መለዋሳት ሰዓት የሚመግበው የሚደግፈው ደም ነው ወደ ክንዳችን የሚሄደው የደም አቅርቦት እንግዲህ ተቋረጠ ማለት ክንዳችን ወዲያው ሞተ በሰበሰ ማለት ነው ወዲያው መሞትና መበስበስ ይጀምራል ክቡራን ተመልካቾቻችን እድገትን የሚያስከትለው አዳዲስ ሴሎችን የሚገነባው አጥንትና ስጋን የሚያሳድገው ስብን የሚሸከመው ጠጉራችንን ጥፍራችን የሚሰራልን ደም ነው ክቡራን ተመልካቾቻችን ሌላው ሰውነታችን የሚጠግነው ቁስላችንን የሚያደርቅልን አዲስ ስጋ አዲስ ቆዳ አዳዲስ ነርቮችን ጭምር የሚያሳድግልን ያው ደም እንደሆነ ይታወቃል ስለዚህ ይህ ህይወት ፈሳሽ ባይኖር ኖሮ ያው ሰዎችና እንስሳት ለመኖር የሚያስፈልጋቸውን ኦክሲጅን ፕሮቲኖችን የሚያዘዋውሩበት መንገድ አይኖራቸውም ነበረ እንደ ተመራማሪዎቹ ገለጻ ማለት ነው በተለይ በቀየ ደምሴል ውስጥ የሚገኘው ሄሞግሎቢን ኦክሲጅን ወደ አይምሮችን የወስዳ እርሱን በምላሹ ኦክሲጅን ሰውነታችንን ለመቆጣጠር ይጠቀምበታል እንደሚታወቀው ያው እንግዲህ አይምሯችን ያለ ኦክስጅን ነዳጅ የሌለው መኪና ይባላል ወይም ደግሞ ኤሌክትሪኩ የተቋረጠበት ኮምፒውተር ወይም ባትሪው ያለቀበት ኮምፒውተር ማለት ትችላላችሁ ስለዚህ ደም በሰውነታችን ውስጥ ሁሉንም ተግባራት እንዲካሄዱ የሚያስችል ትልቁ የህይወት ቁልፍ ነው ክቡራን ተመልካቾቻችን ይህ እንግዲህ አሁን የሳይንሱ ዓለም የደረሰበት ነው እንጂ ዛሬ ቶ ዘመን የስጋ ሁሉ ህይወት ደም ነው በማለት በህይወተ ስጋ ለመቆየት ደም ያለውን ትልቅ ትልቅ ፋይዳ ከ3500 ዓመት በፊት ተነግሯልና እጅግ እጅግ ይገርማል ክብሯን ተመልካቾቻችን ሌላው በጣም የሚያስደንቀው የስጋ ሁሉ ህይወት ደሙ ነውና በማለት ቅዱሱ መጽሐፍ ቢገልጥም ባለፉት ብዙዎች ዘመናት ብዙዎች የደምን ዋጋ ባለማወቃቸው የተማሩ ሰዎች ሳይቀሩ ብዙ ስህተት ስራዎችን ለዘመናት ሰርተው ነበረ ለምሳሌ አሁን ከመካከለኛው ክፍለ ዘመን እስከ 19ጠነኛው መቶ ክፍለ ዘመን ድረስ ዶክተሮች ጎጂት እናኝ ብናኝ ወደ ሰውነት ገብተው ህመም ያስከትላሉ ብለው ያምኑ ነበረ ከዚሁም ጋር እንግዲህ ከክርን በላይ የሚገኙትን ቬንስ ደመልስ ወይም የደም ወደ ልብ መላሽ መስመሮች ደም አርተሪስን ደምቅዳደምቅዳ የምንለው ደም ከልብ ወደ ሰውነት ክፍል አስተላላፊዎች መስመሮችን ከፍተው በታማሚው በታማሚው ደም ውስጥ ያለውን የተመረዘውን ደም ለማስወጣት ይበጡ ነበረ በሚገርማችሁ መልኩ ግን ይህ የአሜሪካዊ መጀመሪያው ፕሬዚዳንት ጆርጅ ዋሽንግተን በዚሁ በተሳሳት የህክምና አሰራር ነበረ ህይወቱ ያለፈው እንደውም የጆርጅ ዋሽንግተንን ሞት የታዘበ ምስክር ስለረፍቱ ምን ይላል እርሱን ለማዳን በሚደረግ ጥረት እርሱን ሲያክሙት የነበሩ ሀኪሞች ደሙን ለማፍሰስ በመሞከር ደም መልሱ ተከፍቶ የነበረ ሲሆን ምንም አይነት መፍትሄ ሊያገኝ አልቻለም ነበር ይላሉ እንግዲህ ስለዚህ የህክምና ባለሙያዎቹ በተሳሳተ መልኩ ደሙን በማፍሰሳቸው የተነሳ መሪው እንዴት እንደሞተ ገልጾታል ስለዚህ ዛሬ 3500 ዘመን የስጋ ሁሉ ህይወት ደሙ ነው የሚለውን እውነታ የህክምናው አለም እንግዲህ ሻይረዳ ቆይቶ በ1900ዎቹ በተለይ ዶክተር ሊስተር ደም ለሰውነት በሽታ የመከላከል ስርዓት እንደሚሰጥ ካጠና በኋላ በህክምናው አለም የበለጠ የደም ጠቀሜታ በእጅጉ መታወቅ ጀመረ ለምሳሌ ያህል በርሚንግሃም ፖስተራልድ የካቲታ 26 በ1988 ስለ ማይክ ቶማስ ታሪክ ይናገራል በተለይ የደምን ጥቅም ሲናገር ምን ይላል ማይክ ከሰባ ጫማ ከፍታ ላይ ሲወድቅ በአንድ የግንባታ ቦታ ላይ እየሰራ ባለበት ጊዜ ነበረ ከህንፃው ላይ ሲወድቅ በክንዱ ዙሪያ የተጠቀለለበት ገመድ እጆቹን ከአንባሩ ጥቂት እንቾች በላይ ገነጠለው ነው የሚለው እጁ ተገነጠለ ለማለት ነው አብሮ የሚሰራው ጓደኛውም የተገነጠለ እጆቹን ይዞ ወደ ሆስፒታል ወሰደው በደረሰበት ከባድ የውስጥ ጉዳቶች የተነሳ ዶክተሮች የቶማስን እጅ መልሰው ለመግጠም አልቻሉም በዚህ ፈንታ የተገነጠለው እጁን በሆድቃው ግድግዳ ላይ ከሚገኙ የደም የደምስሮች ጋር በማያያዝ በህይወት እንዲቆይ ያስቻሉት ከሁለት ዓመት በኋላ ዶክተሮቹ ከወድቃው ላይ በማለያየት ዳግመኛ ከክንዶቹ ጋር አያይዘውለታል እንደገለጻው ከሆነ ይህ ቀዶ ጥገና በጣም በሀገሩም የመጀመሪያው ሆኖ ተመዝግቧል ማለት ነው ስለዚህ የዛሬ 3500 ዘመን የስጋ ሁሉ ህይወት ደሙ ነው ብሎ የገለጠው እውነታ እጅግ እጅግ አስገራሚ ነው ማለት ነው ኩራን ተመልካቾቻችንና የደም ጥቅም ለሰውነት ሁሉ ምን ያህል ህይወት እንደሆነ ተረድተናል ስለዚህ የዛሬ 3500 ዘመን የደምን ጥቅም በዚህ መልኩ አስረድቶናል ማለት ነው እንግዲህ የደም ጥቅምን ሲነግረን በአንጻሩ ደግሞ ደምን መብላት ደግሞ እንደሌለብን ይነግረናል ስብን ማስወገድ እንዳለብን ይነግረናል ምንድን ነው ምክንያቱም የሚለውን ነው በዝርዝር ማየት የሚገባን አሳብ አስተያየታችን ክቡራን ተመልካቾቻችን ላኩልን እንደዚህ አይነት ቁም ነገሮችን ላይክ ማድረግ ይልመድብን ሼር እናድርግ ሁልጊዜ ከእውቀት ጋራ ከውቀት ቻናሎች ጋር ብቻ ብትሆኑ መልካም ነው የሚል ሀሳብ አለኝ ምክንያቱም ቆሻሻ ቦታ ሄዶ ዝም ባይረፍብኝ ማለት አይቻልም ምክንያቱም ቦታው ነው ውፍጮ ቤት ገብቶ ዱቄት አይንካኝ ማለት አይቻልም ቦታው ነውና ስለዚህ ማይረባ ቦታዎች ላይ ከሄድን አይምሯችን ይመረዛል እውቀትን ጥበብን ማስተዋልን አመክንውን ገንዘብ የሚያደርጉ ነገሮች ላይ ብትመላለሱ ለራሳችሁ አይምሮ ጤንነትም ጭምር ነው መመክራችሁ ስለዚህ ቆይታችሁ ከእኔ ጋር ስለዚህ በየግሩፑ ሼር በማድረግ ማጋራት መልመድ አለብን ሁሌም አቀርብላችሁ ደግሞ እንዲደርሳችሁ የደውሉን ምልክት መጫንን መርሳት የለብንም ከልጆቻችሁ ጋር ከቤተሰቦቻችሁ ጋር ቁጭ ብላችሁ ይህን መርሃ ግብር ተመልከቱ ሁሌ ከእውቀት ጋራ ከጥበብ ጋር ከማስተዋል ጋራ ከፈሪያ እግዚአብሔር ጋር ብቻ እንድትመላለሱ በዚሁ አጋጣሚ ሀሳቤ እንሰጣለሁ ምክንያቱም አንድ የባህር ማዶ ሰው ይመስለኛል ምን ይላል እንደ ንስር መብረር ከፈለግ ከጫጩቶች ጋር መሬት መቆፈር ማቆም አለብህ ይላል በጣም የሚገርም አባባል ነው እንደ ንስር በከፍታ መብረር ከፈለግ እንደ ዶሮ ጫጩት በመጫር መሬትን ማሳለፍ የለብህም ይላል ስለዚህ በከፍታ ላይ የዚህ መርሃ ግብር ተመልካቾቻችን ብቻ እንድትመላለሱ እንጂ በመጫር አፈር በማቡነን ባለው ሁኔታ ውስጥ ራቅ መጠቅ ማለት እንደሚገባን በዚህ አጋጣሚ ሀሳቤን አስተያየቴን በመስጠት እስቲ ደምን መመገብ ደግሞ ስለሚያደርሰው ጉዳት ደግሞ በአንጻሩ እናያለን ደም በህይወተ ስጋ ለመቆየት ምን ያህል ጥቅም እንዳለው አየን አሁን ደግሞ ደምን መመገብ ደግሞ የሚያመጣውን የጤንነት ጉዳት ነው ክቡራን ተመልካቾቻችን የምነግራችሁ በተለይ የዛሬ አምስት ሺህ ዘመን ደምን መብላትን መከልከል እንዳለብን በኖ ዘመን ነው የተገለጠው አብዛኛውን ጊዜ የምግብ ህገጋት በኖ ዘመን በኋላም ለሙሴን የተገለጠው ማለትም ኖ የዛሬ 500 ዘመን ሙሴ የነበረበት የዛሬ 3500 ዘመን ነውእና እና የዛሬ 500 ዘመን ሰዎች ደምን መብላት መከልከል እንዳለባቸው በተለይ ዘፍጥረት 9 ከ4 እስከ 5 ላይ ለኖህና ለልጆቹ ምን ይላል ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ በማለት ያዛል በኋላም ያው ደግሞ ለእስራኤል ልጆች ጉባኤ ምን ይላል ስክሪን ላይ መመልከት ትችላላችሁ ዘሌዋን 7 26 ላይ በማደሪያዎቻችሁም ሁሉ የወፍ ወይም የእንስሳትን ደም አትብሉ ይላል በጣም ይገርማል ደም አትብሉ በቃ የወፍን ወይም የእንስሳትን ደም አትብሉ ይላል ለኖ ደግሞ ነፍሱ ደሞ ያለችበትን ስጋ አትብሉ በማለት ያዛቸዋል በተመሳሳይ መልኩን በዘመን አዲስም ሐዋርያት ሰዎች ደምን ከመብላት እንዲከለከሉ ስክሪኑ ላይ ማየት ትችላላችሁ በ15ኛው ምዕራፍ 289 ቁጥር ግብረዋርያት ላይ ለጣዖት ከተሰዋ ከደምም ብለዋል ከታነቀም ማለት ከበከተ ስጋ ማለት ነው ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል ከዚህም ሁሉ ራሳችሁን ብጠብቁ በመልካም ትኖራላችሁ ጤና ይስጣችሁ ልብ አድርጉ ጤና ይስጣችሁ ብለዋል ስለዚህ ደምን ከመመገብ መራቅ እንዳለብን ነው እዛ ላይ የነገሩ ላይ እንግዲህ ከዛሬ 5000 ዘመን ከዛም 3500 ዘመን እንደገና በዘመን አዲስም በተመሳሳይ መልኩ ደምን ከመመገብ መከልከል እንዳለብንና ከዚህ ከራቅን ደግሞ ጤና እንደምናገኝ ጭምር ነው የገለጡት ጥናቶች እንደሚያሳዩት እንደሚታወቀው ደምንና ደማዘል የሆኑ ስጋዎች እንዳይበሉ የተከለከሉበት ምክንያት ደም የተለያዩ ተዋሲያንም ተሸካሚ መሆኑንም ከማወቅ ጋራ መሆን አለበት በዚህ ምክንያት እንግዲህ የደም ተመጋቢ ጠጪ መሆን ለሁሉም አይነት በሽታ ያጋልጣል ማለት ነው ስለዚህ ያልታረደ እንስሳ ወይም ደምን መጠቀም በመከልከል ከቅጣት ጋር አስቀምጧል ሌላው ደምን ከመመገብ መከልከል ያለውን ጥቅም ተመራማሪዎች ለረጅም ጊዜ ባደረጉት ምርምር እንዳረጋገጡት ደም በእንስሳት ሰውነት ውስጥ ሊንቀሳቀሱ የሚችሉ ያው ኢንፌክሽኖችንና መርዛማዎች ነገሮችን ሊይዝ ስለሚችል ሰው ይህንን የእንስሳት ደም ቢጠጣ ወይም ቢመገም በእነዚህ ኢንፌክሽኖች እና መርዛማ ነገሮች በቀላሉ ሊጠቃ ይችላል ይላሉ ስለዚህ ደም እንዳይበላ የዛሬ አምስት ሺህ ዘመን ነበረ የተደነገገው ሌላው በጣም የሚገርመው የቅዱስ ቅዱስ መጽሐፍ የታረዱት ከብቶችን እንድንበላ ያዘናል ግን ደማቸውን የእንስሳቱ ደም እንደ ውሃ በምድር ላይ መፍሰስ እንዳለበት ነው የዛሬ 3500 ዘመን የተደነገገው ስክሪኑ ላይ ጥቅሱን ተመልከቱ ነገር ግን ደሙን እንደ ውሃ በምድር ላይ አፍስሰው እንጂ አትብለው ይላል በጣም በጣም ማወቅ አለብን ክቡራን ተመልካቾቻችን ደሙን እንደ ውሃ በምድር ላይ አፍስሰው እንጂ አትብለው ይላል ከዚህ ተለይተው የተከለከሉት የእንስሳትና የወፎች ደም በመሬት ላይ እንዲፈስ ነው የታዘዘው አሁን በጣም የሚያስገርመው ነገር በመሬት ውስጥ ያሉ ተህዋሲያን በደም ውስጥ ያሉትን ተህዋሲያን ስለሚያጠቁ በዚህ ምክንያት ያደም ጉዳት አምጭ እንዳይሆን ያደርጉታል ማለት ነው ይህም በደም ውስጥ ባሉ ረቂቃን ተዋሲያን የሚመጣውን ጉዳት እጅግ አድርጎ የሚያስቀር ከሰዎች ልጆች ጤና ጋራም በእጅጉ የተያያዘ ነው ማለት ነው ይሄ በጣም አስገራሚ እና ደሙን ምድር ላይ አብስሰው ማለቱ ያው ምድር ላይ ያሉትም ረቂቃን ተዋስያን አሉ ደም ውስጥ ያሉ ረቂቃን ተዋሲያን አሉ ስለዚህ ምድር ላይ ያሉት ረቂቃን ተዋሲያን ደም ውስጥ ያሉ ረቂቃን ጉዳት አምጭ ያመክኗቸዋል ማለት ነው ስለዚህ ምድር ላይ እንዲፈሱ ነው የዛሬ 3500 ዘመን የታዘዘው እንጂ እንድንጠጣቸው አይደለም ስለዚህ በዚህ ትእዛዝ የዱር እንስሳትና የወፎች ደም መቀበር እንዳለበት ያዛል ነገር ግን ለቤት እንስሳት ደማቸውን መሬት ላይ ማፍሰስም በቂ ነበረ ምናልባት እንግዲህ ይህ የሆነው በዱር እንስሳትና ወፎች ደም ውስጥ ከሚገኙ በሽታ ምጪ ተዋሲያን ይልቅ በቤት እንስሳትና አይዋፍ ደም ውስጥ ያሉት በቀላሉ ስለሚመክኑ እንደሆነ ነው ጥናቶች ያረጋገጡ ስለዚህ ክብሯን ተመልካቾቻችን ምን ያህል አስገራሚ ትእዛዝ የዛሬ ዘመን የዛሬ 3500 ዘመን እንደታዘዘ በዚሁ አጋጣሚ እየተረዳችሁ ይመስለኛል ደሙን ብቻ ሳይሆን ስብንም መመገብ በጣም ከልክሏል በተለይ ዘሬባውን 317 ላይ ላይ ተመልከቱ ስብና ደምን አትብሉ ይላል ስብና ደም እንዳትበሉ ይላል ደም ብቻ አይደለም የደምን ጉዳት ቅድም አይተናል ስብንም ይከለክላል ያው ስብ እንደምታቁት በላሞች በበጎች በፍየሎች በኩላሊቶቻቸው አካባቢ በብልቶቻቸውና በተለያዩ የሰውነት አካሎቻቸው ውስጥ የሚገኝ ቅባታማ ስጋ ነው ያው ይህ ስብ በጣም ጮማ ቅባት የበዛበት ነው ስለዚህ በእጅጉ ጤንነትን የሚጎዳ መሆኑም እናውቃለን ግን የዛሬ 3500 ዘመን ክብሯን ተመልካቾቻችን ስብና ደም እንዳትበሉ በማለት ለጤንነት ጎጂ የሆነው ስብም እንዳይበላ ከደም ጋር ተያይዞ ህጉ ይደነግጋል ማለት ነው ይህ አስቀድሞ እንግዲህ የዛሬ 3500 ዘመን የተገለጠው ምስጢር ዛሬ ገና አሁን በቅርቡም ማለት ይችላለ እውነቱ እየታወቀ የህክምና ሊቃውንት በጣም ጮማ ያለበት ቅባት የመላበት ኮሌስትሮል የሆኑ ነገሮችን ከመመገብ እንድንከለከል ምክራቸውን በስፋት ያቀርባሉ ሆኖም ግን ዛሬም እውነታውን በርካቶች ሰዎች ባለመገንዘብ ስቦችን በመመገብ በልብ መም የሚሰቃዩ ብዙ ሰዎች አሉ ጤናማ ባልሆነ ከልክ ባለፈው ፍረት የሚጨነቁ በርካታ ሰዎች አሉ እንደውም ጠበብቶቹ ወይም ተመራማሪዎቹ ስብን ከመጠን በላይ በመመገብ ምክንያት የልብ መብ እንደሚመጣ ሲያረጋግጡ በተለይ በአደጉ ሀገራት ውስጥ ከሚኖሩት 53 ፐርሰንት በላይ ሰዎች በልብ በሽታ የተነሳ ለሞት ይዳረጋሉ ይህም በሽታ በተለምዶ የሚከሰተው በደምቅዳዎች ላይ በሚከማቹ ስቦች ምክንያት እንደሆነ ጥናቶች ይጠቁማሉ እና የዛሬ 3500 ዘመን ጤናችን የሚጎዳ ደምን እንዳንጠጣ ይልቁኑ ምድር ላይ እንድናፈስ ደም ውስጥ ያሉ ጎጂ ተዋሲያን ምድር ላይ ባሉት ተዋሲያን ኒውትራላይዝ እንዲሆኑ እንዲመክኑ ምክንያቱን ዘርዘር አድርገን አይተናል በተጨማሪ ደግሞ ስብን መመገብ ደግሞ ለልብ ከመጠን ከልክ ያለፈው ውፍረት አስከትሎ ጤናን ሊጎዳ ስለሚችል ከዚህም ይህንንም ከመመገብ እንድንጠበቅ እንግዲህ ይትእዛዝ አዟል ማለት ነው ኩራን ተመልካቾቻችን ከዚሁ ጋር ተያይዞ ደግሞ የእንስሳትን አስተራረድ እንዴት ማከናወን እንዳለብን ጭምር ነው ከጤንነት አንጻር እጎ የደነገገው ዛሬም በሀገራችን ከብት ሲታረድ እናያለና ብዙዎች ትጠይቃላችሁ ለምንድን ነው በእንደዚህ አይነት መልኩ የሚታረደው የሚል ሀሳብ አለና የእንስሳቱ አስተራረድ ራሱ ጤናን የሚጠብቅና በጤና ላይ ጉዳት የማያደርስ ነው ይኸውም በዝርዝር ስናየው በተለይ በጥንት ጊዜ ማለትም ይሄ መስዋይት ስርዓት ላ ያለፈ ቢሆንም በርካቶች ላሞች በጎች ፍየሎች ርግቦች አኖሶች ሲመጡ አስተራረዳቸው የነበረው በጥንት በብሉ ኪዳን ዘመን አንገታቸውን በመቁረጥ ዋንኛው የደም ቧንቧ በማፍሰስ ነበረ የሚከናወነው በሀገራችንም በተመሳሳይ መልኩ እርዶችን የደም ቧንቧን ቆርጠው ው ደሙ እንዲፈስ ይደረጋል ይሄ የምታቆት ነው ከብቶች ሲታረዱ ሁላችንም እናያለን በአለማችን ውስጥ የተለያዩ አይነት ከብቶችን የማረድ ዘዴዎች አሉ ሆኖም ግን ጥናቶች እንደሚጠቁሙት የዛሬ 3500 ዘመን እንደነበረው አንገታቸውን በመቁረጥ ደማቸውን በደንብ በማፍሰስ ሂደት የታረዱት እንስሳት አብዛኛው በሰውነታቸው ውስጥ ያለው ደም ይፈሳል ይፈሳል ስለዚህ በስጋቸው ውስጥ የቀረው ደም በጣም ጥቂት ስለሚሆን ስጋቸውን የመበከል ሁኔታው በሶስት እጅ በሌላ መንገድ ማለት ከእርድ ውጭ ከሞቱት የተሻለ ነው ይላሉ ምክንያቱም ለምሳሌ መርፌ በመውጋት ወር በማደንዘዝ በምናምን መግደል የሚል ያላቸው ያላቸዋሉ ግን ደሙ ውስጡ ነው ደማቸው በጣም ውስጥ ነው ይሄ ግን አንገታቸው ሲቆረጥ ደንቧንቧው በደንብ ሲቆረጥ ውስጣቸው ያለው ደም ይወጣል ማለት ነው ቅድም ደግሞ አለው። ደም በጣም አደገኛ መሆኑን ደምን መጠጣት ሆሮ ደምን መብላት ጤንነት እንዴት ሊጎዳ እንደሚችል እናውቃለን ስለዚህ ደማቸው ሙልጭ ብሎ ይወጣል የተወሰነም ቢቀርም ስጋቸውን የመበከል እድሉ በጣም አናሳ ነው ማለት ነው እና አባቶቻችንም ቅርጫ ሲገቡ በሬ ሲያርዱ ሁላችንም ለበዓላት እናያለን አንገቱን በጥሰው ደሙ በደንብ እንዲፈስ ያደርጋሉ እና የተሻለ ነው በተለያየ መልኩ ከተገደሉት እንስሳት ይልቅ ይሄኛው ደግሞ የበለጠ ደሙን ጥርግርግ አድርጎ የሚያወጣ የተወሰነ ቢቀርም እንኳን ጉዳት እንዳያደርስ የሚያደርግ ነውእና አስተራረዱ ራሱ ከጤንነት ጋራ የተያያዘ እንጂ ዝም ብሎ በተለምዶ የመጣ አለመሆኑን ሁላችን መረዳት ይገባናል ክብራን ተመልካቾቻችን ሌላው ደግሞ በጣም የሚገርመው በተለይ እስክሪኑ ላይ መመልከት ትችላላችሁ ዘሌዋውያን 22 ሁለት 28 ላይ ላም ወይም በግ ብትሆን እርሷንና ልጇን በአንድ ቀን አትረዱ ይላል አስቡት ላም ወይም በግ ብትሆን እርሷንና ልጇን በአንድ ቀን አትረዱ ነው የሚለው ይሄ እንግዲህ የርኅራዬ ህግ ነው የርህራዬ ትእዛዝ ነው ስታዩት ላም ወይም በግ እርሷንም ልጇንም በአንድ ቀን አትረዱ ሲል ርኅራዬ ህግ ነው በተለይ የላም የበግ ወይም የፍየልርድ ከወገኖቻቸው ወይም ከዝርጆቻቸው መካከል አንዱ በታረደበት ዕለት እንዳይከናወን ነው የርኅራዊ ትእዛዝ ያዘዘው ነገር ግን በደንብ አድርገን ስንመረምር ጥናቶችም እንዳረጋገጡት ከሆነ መሻት ዝም ጥናት እንዳረጋገጠው ከሆነ እናትና ልጅን በአንድ ቀን ማረድ የሚያመጣው የጤና ጉዳት አለ በተለይ በዚህ ላይ ምርምር ያካሄዱ ምሁራ እንደገለጹት እኒህ እንስሳት ከመንጎቻቸው ወይም ልጇ ወይም እናቲቱ ማለት እንችላለን ወይም ስትታረድበት ወይም ስትታረድባት ስታይ በእንስሳቱ ላይ ጭንቀት ይመጣባቸዋል ይሄ እንግዲህ ጭንቀት በእንስሳት አለም ውስጥ ያለ ነው ኢሞሽን አላቸው ባለፈውም በዝርዝር አይተናል ስሜት አላቸው ስለዚህ ለምሳሌ ከብቶች ሲታረዱ ካያችሁ ያ ከፈሰሰበት ቦታ መንቀሳቀሱን ላይወድም እያሸተቱ እዛ ላይ መቆየት እንትናላቸው እና ወይና ቶይ ተለይታ ስትታረድ ለምሳሌ ግልገል ሲታረድ በጊቱ በጣም ትጮሃለች እንደምታዩትና ከወገኖቻቸው እናቲቱ ወይም ልጅቱ ወዲያው ሲታረዱ ጭንቀት አለ ማለት ነው ጭንቀት ይመጣባቸዋል ይህ ጭንቀታቸው ደግሞ በእንስሳት ውስጥ ወይም በእንስሳቱ ሰውነት ውስጥ የደመርጋት ሁኔታን ይጨምራል ወደ ሰዎች እንኳን ስንመጣ በሰዎች ውስጥ የሚፈጠር ጭንቀት ያው የደመርጋት ፍጥነትን በመጨመር በሰውነት ውስጥ ያው የኮሊስትሮል መጠን ከፍ አድርጎ ልብ ድካምን እንደሚያመጣ ሁሉ በተመሳሳይ መልኩ አንድ በህይወት ያለ እንስሳ እያየ ሌላውን ዝርያ ማረድ በጭንቀት ምክንያት ደማቸው ስለሚረጋ ደሙ መውጣት በሚገባው መጠን ከሰውነታቸው አይወጣም ማለት ነው ይረጋል ማለት ነው ስለዚህ የስጋውን በበሽታ አምጪ ታዋሲያን የመበከልና የመጠቃት ሁኔታውን ይጨምራል ማለት ነው ስለዚህ የተመሳሳይ ዝርያዎች እርዱ አንዱ ሌላውን በማያይበት መፈጸም አለበት ምክንያቱም የእርዱ ሁኔታ ወደሚቀጥለው ቀን የሚሻገር ከሆነ ያው የደም እርጋቱ በእነሱ ውስጥ በተፈጠረው ጭንቀት ምክንያት የደም እርጋቱ ሁኔታ ይስተካከልና በደም ውስጥ ደም በሚገባው መጠን ባለመፍሰሱ ሊኖሩ የሚችሉ በሽታ ተዋሲያን እንዳይኖሩ ያደርጋል ማለት ነው ስለዚህ የዛሬ 3500 ዘመን ይሄ ትእዛዝ ታዞ የጤንነት ትእዛዝ ተደንግጎ ሰዎች ደግሞ ይህም ቢያከብሩ ጤንነታቸውን ይጠብቃሉ ማለት ነው አሁን ስለ መንግስተ ስለ ገሀነ መእሳት ጉዳይ አይደለም ያለው ከጤንነት ጋር ተያይዞ ያለውን ነገር ነው እና እንደውም እኮ ሁሉንም ለማድረግ መልካም ነገርም ለማድረግ እኮ በህይወተ ስጋ መቆየት ያስፈልጋል በጤንነት እና ጤንነቱ በጣም ምን ያህል ጠቀሜታ እንደሆነ ነው ለዚህ ነው አዲስ ኪዳን እንኳን ከደምም በማለት የታዘዘው ከደምም ጤና ይስጣችሁ ብለዋል እና ምን ያህል ከጤና ጋር የተያዘ እንደሆነ ብዙ አጋጣሚ ክቡራን ተመልካቾቻችን ለማሳሰብ ሞክራለው ሌላው የተበከሉ ስጋዎች ስታዲያ ምን ይሁኑ ወደሚለው ደግሞ እሳቤ ልንመጣ ነው ማለት ነው የተበከሉ ስጋዎች ምን መሆን አለባቸው ቅድም ደም ወደ መፍሰስ ደም እንደ ውሃ ወደ ምር መፍሰስ እንዳለበት የተበከሉ ስጋዎች ደግሞ ከጉዳታቸው ጋር ተያይዞ ከሚያመጡት የጤና ጠንቅ ጋር ተያይዞ በምን መልኩ መወገድ እንዳለባቸው የዛሬ 3500 ዘመን እንዲደነግጋል በተለይ በውሬ ተዋጨሩ ወይም የተዋጠጡ ወይም የተበከሉ ስጋዎች እንዳይበሉ ነው የከለከለው ለምሳሌ ዘጻታ 231 ላይ ቅዱስ ወገን ተሆኑኛላችሁ ስለዚህ በምድረ በዳ አውሬ የተቧጨረውን ስጋ ለውሻ ጣሉት እንጂ አትብሉት በማለት ያው የዛሬ 3500 ዘመን ለመብልነት እንዳይውል ያው ከልክሏል በአውሬ የተቧጨረ የተቧጠጡ የተበከሉ ስጋዎች መመገብ እንደሌለብን ነው ህጎ የደነገገው ይህ ከ3500 ዓመት በፊት ለጤንነት የሚጠቅመው ህግ ገና አሁን አለማችን ተረቶት የዓለም የጤና ድርጅት የሀገሩ የጤና ጥበቃ ማይከላት ያው እንደሚታወቀው የተበከሉ ስጋዎች ያደሩ በጣም የቆዩ ስጋዎች ለምግብነት እንዳይውሉ በስጋ ቤቶች ላይ ጥብቅ ቁጥጥር እያደረጉ ይገኛሉ ክቡራን ተመልካቾቻችን ጥናቶች እንደሚጠቁሙት በወር የተቧጨረ ስጋ በበሽታ የመጠቃት እድሉ በጣም ከፍተኛ ነው ምክንያቱም በበሽታ የተጠቁ አውሬዎች በድኑን አጥቅተውት ሊሆን ይችላል ማለት ነው ወይም ቧጭረውት ሊሆን ይችላል እነዛም ቧጫሪዎቹ ወይም ነካሾቹ በበሽታ የተጠቁ ሊሆኑ ከቻሉ እኛ ደግሞ ያንን ምንበላ ከሆን በቀላሉ በሽታው ይተላለፍብናል ማለት ነው ለምሳሌ ያህል የብዱሻ በሽታ የተለያዩ ዝርያዎች በሆኑ አራዊት በመነከስ ሊሰራጭ ሲችል በመንገድ ወይም በመስክ ላይ ስጋ የሚበላ በቀላሉ ሊጠቃና ጤናው ሊቃወስ ይችላል ለዚህ ነው ይህን ስጋ አትብሉት ለውሻ ጣሉት ብሎ ማዘዙ ምናልባት ስጋውን ውሻን ለመመገብ ልንጠቀምበት እንደምንችል የሚያሳየን ሲሆን ጥናቶች ግን እንደሚጠቁሙት ውሻው ደግሞ በዚህ በሽታ ተጠቅቶ የመያዝ እድሉ አናሳ ሲሆን ከዚሁ ጋር በተያዘ መንገድ ከውሻ ወደ ሰው የመተላለፍ እድሉ ደግሞ በእጅጉ አናሳ መሆኑን ተረጋግጧል ስለዚህ አውሬ የቧጨረው ስጋ እንዳይበላ የዛሬ 3500 ዘመን የተከለከለውን ህግ ባለመረዳት በርካቶች ሰዎች አደገኛ በሽታ ላይ በመውደቅ ብዙዎች ጉዳት ደርሰውባቸዋል የጤንነት ጉዳቶች ማለት ነው እና አሁን ባለንበት እንግዲህ ዘመን በተጠኑ ጥናቶች እንኳን በአውሬ የተቧጨረ ስጋ መብላት ቀርቶ ሰው በውሻ ወይም በሌላ አውሬ ቢነከስ ሁለት አስጊ ነገሮች እንዳሉ ይታወቃል ሊሆም አንደኛው ከእንስሳው ምራቅ ውስጥ በሚገኝ ቫይረስ ምክንያት የሚመጣ ህይወት አጥፊ የሆነ የሚያሳብድ በሽታ አለ ሁለተኛው የአውሬው ጥርስ ወደ ቁስሉ በሚገባ ጀርም የሚመጣ ቴታነስ ወይም የመንጋጋ ስር መግረል ነው ቴታነስ የሚባለው በሽታ አስጨናቂ ከመሆኑም በላይ አብዛኛውን ጊዜ ህይወትን አጥፊ ነው ከዚህ ከባድ አደጋ ለመጠበቅ ቅዱሱ መጽሐፍ የተበከለ ስጋ እንዳንመገብ መጠንቀቅ እንዳለብን ጨምሮ ነው የገለጠው ክቡራን ተመልካቾቻችን እጅግ የሚገርም ህግ ነው ስለዚህ ጤንነታችን የሚጎዱ ነገሮች ረጅም ዘመናትን በጤንነት ሰፊ ወራትን በጤንነት እንዳኖረ የሚያደርጉ ነገሮችን ከመጠቀም ተከልክለን በጤንነት መኖር እንደምንችል ራሱ እንግዲህ የዛሬ 350 ዘመን ወይም የዛሬ 500 ዘመን መለኮታዊ መልክቶች ለሰው ልጆች እንግዲህ ከአርያም ተላልፈዋል ማለት ነው ስለዚህ ሰዎች ጤናቸውን በመጠቅጠቅ እነዚህን ነገሮች ባለማድረግ ረጅም አመት መኖር ሲችሉ ነገር ግን ይህን ባለማወቅ ባለመረዳት በተለያየ ጊዜ ጤናቸውን በመጉዳት ወይም ጤናቸውን የሚጎዱ ድርጊቶችን በመጠቀም ደንብ በመጠጣት ሊሆን ይችላል ስብ በመብላት ሊሆን ይችላል ወለ በመጋለጥ በከፍተኛ ልብ ውስጥ ከመጠን ያለፈው ፍረት ውስጥ በመውደቅ እንደገና ደግሞ አውሬ ዋጨረውን ያደማውን የነከሰውን ስጋ በመብላት በአውሬ የተነከሰው ከብት ደግሞ ምናልባት አውሬው በሽታ ሊኖርበት ስለሚችል ጥቃቅም ተዋሲያን ወደ ተላልፈው ተላልፈውኛ ደግሞ በዛ መልኩ ስናገኘው ጤናችን በጣም እየጎዳ ጤናችንን ሊያቃው ስለሚችል ህጉ የዛሬ አምስት ሺህ ዘመን እንዴት አድርጎ እንደከለከለ በዛሬው መርሃ ግብራችን ላይ ክቡራን ተመልካቾቻችን በዝርዝር አይተናል መጽሐፍ ቅዱስና የህክምና ሳይንስ መጽሐፌን አንቡት አንቡ ተመራመሩ እወቁ ሁሉም ነገር ግን እግዚአብሔርን በመፍራት መሆን ይገባዋል ያለያ ሁሉም ነገር ባዶ ነውና ስለዚህ ክቡራንና ክቡራት እንደዚህ ያሉ መርሃ ግብሮች እንቀጥላለን እንቀጥላለን በሚቀጥለው መርሃ ግብር ላይ ደግሞ በተለይ ከንጽህና ጋራ የተያያዙ ነገሮችን ነው በዝርዝር የምንዳስሰው በዝርዝር የምናየው በተለይ ሰዎችን በቀላሉ ሊያጠቁ የሚችሉ ረቂቅ ተዋሲያን ንጽህናን ካለመጠበቅ የተነሳ እንዴት ሰውን በቀላሉ ሊጥሉት እንደሚችሉ ቀድሞ የተደነገገውን ህግ ነው የምናየው ስለዚህ ህክምና ቀላል ነገር አይደለም ማለት ነው ምን ያህል ጥንቱኑ ጭምር የዛሬ ዘመን 3500 ዘመን ጤና ሊያቃውሱ ከሚችሉ ነገሮች እንዴት መጠበቅ እንዳለብን ራሱ ፈጣሪ ለሰው ልጆች ገልጿል እና ወደ አ ዘመን የዛ 3500 ዘመን ተመላልሰን እንግዲህ ዛሬ አራተኛ ፕሮግራሚን ያቀረብኩላችሁ ስለዚህ ምናልባት ለመጀመሪያ ጊዜ ይህን መርሃ ግብር የምታዩ ከሆነ ሶስት ያመለጣችሁ ስላለ ወደኋላ መለስ ብላችሁ እንድታዩት መልክቴን አስተላልፋለው በተረፈ ማዛሮትን አንቡ በጣም ማዛሮት የሰማይ ከዋክብት ምስጢር ነው አንድሮሜዳን አንቡ ሌሎች መጻሕፍቶቼን አንቡ ከትችት በጣም ራቁ ያልሞላ አንስራ ሁሌ ይንቦጫቦጫል ያልሞላ አንስራ ሁሌ የሞላ ነው ዝም የሚለውእና ሚንቦጫቦጩ ካሉ እናንተ ከዛ ራቁ ሳንቲም ዋጋ የለውም ግን ጆሮ ያደነቆራል ሲንሻሻ እናንተ ግን በብር ደረጃ በከበረ ደረጃ ከእውቀት ከጥበብ ጋራ ከማስተዋል ጋራ አንደበትን ከመቆለፍ ጋራ መልካም ነገርም ብቻ ከማስተላለፍ ጋር እንድትጓዙ መልክቴን በማስተላለፍ በሚቀጥለው መራሃ ግብራችን እስክንገናኝ ከልብ ይወዳቸኋለሁ አለው ሰላም ዳዶልኝ ውዶቼ